ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ዋላችሁ? በያላችሁበት ሰላማችሁ ይብዛ ያለን። በዚህ ፕሮግራማችን እንግዲህ የሳምንቱን ትዝብት የታዘብነውን እናቀርብላችኋለን። ቀጥታ ወደ ጉዳዩ ስንወስዳችሁ እንግዲህ አንድ ቃለ መጠይቅ በሶሻል ሚዲያ እየተዘዋወረ ነው። ተመልክቻለሁ ሙሉንም። ናሁ ቴሌቪዥን ላይ ነው የቀረበው። የቀረበችው እንግዲህ ከአስጌ ጋርና ከሚኪ ጋር አኩኩሉ የሚለው ክሊፕ ላይ ያለችው አርቲስት እና ሞዴል መሰለችኝ። ሞዴሏ ሳሮን አየለኝ ነች፣ የጎንደሯ ልጅ። ያው ራሷ ናት የጎንደር ልጅ ነኝ ያለችው በቃለ መጠይቁ ላይ። ቃለ መጠይቁ ወደ 24 ደቂቃ ይሆናል። በደንብ ተመልክቻለሁ እና ትዝብቴንም እኔ ብቻ ሳልሆን ብዙ ሶሻል ሚዲያ ወይ ደግሞ ቃለ መጠይቁን የተከታተሉ የናሁ ቴሌቪዥን እንደዚሁም የእሱ አድናቂዎች የተለያዩ አስተያየቶች እየሰጡ ነው። በተለይ አንድ ቦታ ላይ በጣም የምናከብራትን የምንወዳትን ያሳደገችንን ድንቋን ሽሮ በሚገርም ሁኔታ ተችታለች እና የምትወጁ ምግብ ምንድን ነው ስትባል ያው የፈረደበት ጥብስና ጥሬ ስጋ ብላ ነበረ። ከዛ በጣም የማይመችሽ ምግብ ስትባል በጣም በሚገርም ሁኔታ ብዙዎቻችንን በአበሳጨ ሁኔታ ሽሮ አይመቸኝም ሶሪ ብላለች። እንደው ኮፒራይት ስለሆነብኝ ነው እንጂ ቪዲዮ የምትመለከቱት እንዴት እንደሚያናድድ ልነግራችሁ አልችልም። ለማንኛውም ሳሮን ሽሮ እንደማትወድ ምክንያቷን ስትገልጽ ጨጓራዬን ስለሚያመኝ ብላለች። እኔ እስከማውቀው ድረስ እናንተም እርግጠኛ ነኝ በዚህ በኩል ትረዱኛላችሁ፣ ሰው እንደውም እኮ ጨጓራውን ሲያመው ሽሮ ተበጥብጦ ይጠጣል አይደለም? አዎ፣ ቀዝቃዛ ፍሪጅ ውስጥ የገባ ውሃ ወይ ደግሞ ቀዝቃዛ ውሃ ጋር ተደርጎ ይመታና እንደዚሁ ጨጓራ ለሚያመው ሰው ይሰጣል። ከዛም በኋላ ያ ሰው ይሻለዋል ብዙ ጊዜ በሀገራችን። እንደዚሁም ደግሞ ሰው እንኳን መጠጥ ጠጥቶ ሲገባ እንዲበርድለት ጨጓራው እንደዚሁም ስካሩ እንዲበርድለት ሽሮ ተበጥብጦ ይሰጣል። እንግዲህ እኛ ቤት እንደዛ ይደረጋል፣ ብዙ ጎረቤትም እንደዛ ነው። ሳድግ እኔ እንግዲህ ብዙዎቻችን እንግዲህ ሽሮዬን እንዴት አድርገን እንደምንወዳት ታውቃላችሁ። እና ሳሮን አንስታ ፍርጣታለች ሽሮን እና በጣም ኮሜንቱን እንደው ገብታ ብታነበው ደስ ይለኛል። በጣም ሰው ተበሳይተናል። የሽሮ ወዳጆች እንደው መብቷ ነው ሽሮ አለመውደድ። ነገር ግን እንደዚህ ቃለ መጠይቅ ላይ ሲቀረብ በጣም ጥንቃቄ ይፈልጋል አባባሉ ነው። አሁን ሽሮ አልወድም አባባሏ ትንሽ ደስ አይልም፣ የሆነ ጉራም አለበት። አጉል ያው ታዋቂ ነኝ አይነትም ነገር ድምፅ አለበት። በእኔ ነው የምለው። ስለዚህ ሳሮን እባክሽን ይህን ነገር ብዙ ጊዜ አትጠቀሚው። ሌላው እንግዲህ ቃለመጠይቁ ላይ በጣም የጥራዝ ነጥቅ የሆኑ እንግሊዘኞች በጣም ታዝብ ያለውኝ ደስ የማይሉ እኔ እንደው ይህን ነገር መስራት የፈለግኩት አንቺን ለመንቀፍ ሳይሆን እንደው የመጀመሪያሽ ነው እኔ ሳይ እንዲህ በቃለመጠይቅ አዲስ እንደመሆንሽ መጠን ብዙ ጊዜ እንደዚህ ቃለመጠይቅ ላይ ስትቀርቢ መጠንቀቅ ጥሩ ነው። በተለይ እንደ ጓደኛሽ ወይ ደግሞ ሰፈር ውስጥ እንደምታወሪ ባታወሪ በጣም ደስ ይለኛል። ሌላው ይሄ ኢንስታግራም የሚባል ነገር እኔ እንደሚገባኝ ከሆነ በጣም ጥቂት ሰው ነው ኢትዮጵያ ውስጥ ኢንስታግራም የሚጠቀመው። ነገር ግን ኢንስታግራም ላይ ያሉ ሴቶች፣ በኢንስታግራም የታወቁ ሴቶች ዓለም ሁሉ የሚያውቃቸው ይመስላችኋል መሰለኝ። አንዳንዴ ራሳቸውን በጣም ታዋቂ አድርገው ይቆጥራሉ። እና እዚህም ቃለመጠይቅ ላይ የታዘብኩት ነገር እሱን ነው። እኔ እንግዲህ ከኢንስታግራም ላይ እንደማውቀው ሰው ልጅቷ በጣም ሰውነቷ ስለሚያምር ዳሌዋ በጣም ስለሚያምር በዛ ምክንያት ነው እንግዲህ ክሊፕ መስራት የጀመረችው። ያው ብዙ ሰው ኢንስታግራም ተጠቃሚ አይደለም። ስለዚህ ብዙ ጊዜ ኢንስታግራም ላይ ታዋቂ ነን ብሎ ሌላ ቦታ ሰው ያቀናል ተብሎ እንደው በስራ ማለት ጥሩ ነው እየሰራሽ ያለሽው ነገር። ነገር ግን ብዙ መስራት ይጠበቅብሻል። አቀራረቡ ግን በጣም ብዙ ነገር ተሰራ በጣም ብዙ ሞዴሊንግ እንደተሰራ በቃ አለ አይደለ? ይሄ በጣም ግብ የበዛበት ነገር ነው የሚመስለው። እና እባካችሁ አርቲስቶቻችን፣ በተለይ ኢንስታግራም ላይ ያላችሁ ትንሽ ብታረጋጉት አሪፍ ነው።
እና ስራው ይቀድም አሪፍ ነው የኔ እይታ ነው የኔ ትዝብት ነው በመጨረሻ እንግዲህ የተለያዩ ነገሮች ብላለች እርግጠኛ ነኝ አያያችሁት በጣም ደተናደዳችሁ ወይ ደግሞ በጣም ደተደሰታችሁ ኮሜንቶቹን ገብታ በታንባችሁ ብዙ ነገር ትማራለች በያስባለሁኝ ወደ 100 ሺህ ሰው በላይ ቶታል ሰው ወብስጭት ነበር ሲጽፈ የነበረው ለማንኛውም ያው አዲስ ናት ብዙ ነገር አጣቀም ረጋ አድርጊው ሁላችንም ይሁን እንደምታቂ ወደህነት ላይ ያደግነው ኢትዮጵያ ውስጥ ስለዚህ ሽሮዬን እነዚህ ማጥላላት በጣም ደስ አይልም እርግጠኛ ነኝ የራስሽ ምክንያት ይኖራል የገምታለሁኝ ስላመመሽ ሊሆን ይችላል ላይሆንም ይችላል እና እንዴት ነው እናንተስ ተመልከታችሁታል ወይ ቃለ መጠይቁን ከተመለከታችሁት እንዴት ነው የሰጠችው አስተያየት ተመቻችሁ አልተመቻችሁ እስቲ ኮሜንት በማድረግ እንወያይበት አዲስ አውቶች ነን ሼር ሰብስክራይብ ላይክ አድርጉን የሳምንቱ ትዝብታችን ይሄ ነው በተከታታይ እንደዚህ አይነት ነገሮች እናቀርብላችኋለን በያላችሁበት መልካሙን ሁሉ እመኛለሁ ጤና ይስጥልኝ ሀገራችንን ይባርክ ሰላም ያድርግልን ቻው